ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል ሰበር ዜና ህዋት በቆላ ተምቢን ከፍተኛ ስራ ላይ ተጠምዳለች ተብሏል የተለያዩ መሳሪያዎችንም እየደበቁ መሆኑን ምንጮች ከቦታው ጠቁመዋል ይህ በእንዲህ እንዳለ በፌደራል መንግስትና በህዋት ማከል የከባድ መሳሪያዎች ርክብ ተጀመረ ተብሎ እየተነገረ ያለው መረጃ የሐሰት መረጃ ለማዘናጋት እየተሰራ ያለ ፖለቲካዊ ሴራ እንደሆነና የሐሰት መረጃ በመንዛት በቀጣይም እኛን እየተገረ ህዝቦችን ከአማራ ጋር አለያይተውን ሊቀሩ ነው ብሏል ምንጮች ከመቀሌም በተያያዘ መረጃ በራያ ግንባር ገርጀሌ ታውና ከበርተክ የነበረው የአማራ ልዩ ኃይልና ሁሉም የአማራ የጸጥታ ኃይል በባዲን ትዛዝ እንዲወጣ ተደርጓል ሲሉ የአካባቢው ምንጮች አስተውቋል ከዚህ በተጨማሪ የአማራ ኃይሎች ዛሬ ማታ ሙሉ በሙሉ ካላማጣ ይወጣሉ ብሏል ነዋሪዎቹ እንዳሉት ግልጽ ባልሆነ ህዋት በማተኛበት ሁኔታ የራያና አካባቢውን ጉዳይ እልባት ሳያገኝ ለዳግም ትንኮሳ እያጋለጡን መሆኑን ለህዝብ አሳውቁልን ብሏል የአካባቢው ነዋሪዎች መላው ኢትዮጵያዊ የኦሮሚያ ክልል መንግስትን እንዲወግዝ ጥሪ ቀረበ ዜጎች በማንነታቸው ተለይተው እየተጨፈጨፉ ያሉበት የኦሮሚያ ክልልን እያስተዳደርኩ ነው የሚለውን የኦሮሚያ ክልል መንግስትን መላው ኢትዮጵያዊ እንዲወግዘውና እንዲታገለው እናት ፓርቲ ጥሪ አቅርቧል ትላንት ጥር 3 2015 በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ልዩ ስሙ ሃሮ አዲስ ዓለም በተባለ ቀበሌ ተጠልለው በሚገኙ የአማራ ተወላጆች ላይ የክልሉ የጸጥታ ኃይሎች በቡድን መሳሪያ ጭምር በመታገዝ ተኩስ መክፈታቸውን መዘገባችን ይታወሳል። ከኪረሙ ከተማና ከሌሎች የወረዳው ቀበሌዎች በተለያየ ጊዜ ከተፈጸመባቸው ጥቃት ተርፎ ባህሩ አዲስ ዓለም ቀበሌ በተጠለሉ ከ60 ሺህ በላይ ተፈናቃዮች ላይ የክልሉ ልዩ ኃይሎች ታህሳስ 14 2015 ከፍተውት በነበረው ጥቃት ከ30 በላይ የአማራ ተወላጆች መገደላቸውም ይታወሳል። ከታህሳስ 14ቱ ጥቃት እየተረፉ ተፈናቃዮች ዛሬም በድጋሚ ተኩስ ተከፍቶባቸዋል። ይህንን በማስመልከት እናት ፓርቲ መግለጫ ወጥቷል። በተለያየ ጊዜ ከተፈጸመባቸው ጥቃት ተርፎ ባህሩ አዲስ ዓለም ቀበሌ ተጠልለው በሚገኙ ተፈናቃዮች ላይ ዛሬም በድጋሚ ተኩስ እንደተከፈተባቸው ማረጋገጥ መቻሉን አስታውቆ የሀገር መከላከያ ሰራዊት በአስቸኳይ ወደ አካባቢው ተሰማርቶ ህይወታቸውን ለማትረፍ ማምለጫና መጠጊያ ያጡ ወገኖችን እንዲታደግም ጥሪ አቅርቧል። የክልሉ መንግስት ጩኸት በሚበረታበት ጊዜ እየተረጋጋ በማስመሰል እያዘናጋ የሚፈጽመው ጭፍጨፋ ሀገርን የሚያፈርስ አደገኛ አካሄድ ስለሆነ መላው ህዝባችን እንዲወግዘውና እንዲታገለው ሲል ያሳሰበው እናት ፓርቲ በአማራ ህዝብ ላይ ያነጣጠረው እልቂት የጊዜ ጉዳይ ካልሆነ በስተቀር ለይቶ የሚያስቀረው አንድም ኢትዮጵያዊ እንደሌለ ተረድቶ ሁሉም ዜጋ ከተበደሉት ጎን እንዲቆም በማለት መልእክት አስተላልፏል። በተጨማሪም ፓርቲው ባወጣው መግለጫ ዜጎች በማንነታቸው ተለይተው እየተጨፈጨፉ ያሉበት የኦሮሚያ ክልልን እያስተዳደርኩ ነው በሚለው የኦሮሚያ ክልል መንግስት እየተፈጸመ ላለው ግፍ በህግ ተጠያቂ እንዲሆንና በጉዳዩ በቀጥታ እጃቸው ያለበት አጥፊዎች ለፍርድ እንዲቀርቡ ሲል በጥብቅ አሳስቧል። የብልጽግና አመራሮች ፋኖን ማሳደድ ሊቆሙ ይገባል ሲል የአማራ ፋኖ በባህር ዳር አስታወቀ። የአማራ ፋኖ በባህር ዳር አኩሪ ጀብድ በጋሸና ግንባር ፈጽሞ እየተመለሰ ፋኖ ጌታቸው ደሴ በግፍ ስር ላይ ነው። የአማራ ፋኖ በባህር ዳር የህዋት ኃይል የአማራን ርስት በመውረር ህዝባችንን ለማዋረድ በሶስት ዙር ወረራ ባካሄደበት ወቅት በቀደምት አማራ አባቶቻችን የፋኖነት ታላቅ እሴት ወኔ
بمينا على بقر بينت بمسبسب يمتون هيل بمتابت منقد ياناقر يفانو تقومنو بزي تالاك أمارو يتقارلو سوسقوادوكو يكبر مسواتنت يكفلوسيون أسراسوات جغنا أبالاتو دقمو كاكالالس ككبار أسلن ياموناتشو يميتاوسنو نقرقن يهولو لامارا هزب يتكفل تالاك مسواتنت ترستو تلانت تنس زمت مكت أنكت يالا بيك أنوسياو جنبرا منقستو يسرعات يالن يزوتا يامارا هزبنا دنسيل ينبرو عمرار كاكرب جيزيو دي كوشبالة كتر يامارا فانون بماسر بماساددن ديوم بمواكب لي جنالو يزي منقستو يافنا سلبي خنوم فانو جيتاتشو دسينو بمونو منقستو يسرعات كزي أسنواري تقبارو اندي كتبن ديوم قداتشن فانو جيتاتشو دسيم يالمن مكرمونيتا اندي لك الناس سوالن بمچ الرشام لملو يامارا فانو ببهار دارا بالات نام يفانو رقافيوش فانو جيتاتشو دسين بزت انا بوليس تابيا بمجنيت يالنن اقارنت عبرونت ناندنت انديوم بفرد بيك اداروكن مالتم ترزت ان يهولت شاسرا مست يبهار دار كتما وردا فرد بيت بمجنيت يالنن فسو ماندنت انجلس زند يامارا فانو ببهار دار تريونا استلالفل فانونت يامارا هزب واستنانوم فانونت فافام فانونت لملم ساتناو بلاك فتنات من جزي مونت ساتناو لونت ساتنال من جزي مونت فتنات الناه يمرجات رات يساتناو بلايوش ناتشوم أبراجون سلوناتشو كلي مسغاناتشن كالبنو ساتناو باديس هكرارم باديس مرجا بليو تنكر كونت لزاقار ودن نان تيدر سال بيت سبندنو نفقداتشو مرجاتشنن مسلم تاقارو انا مسقنا لن ساتناو ينان تولسان